ጤና ይስጥልን ክቡራትና ክቡራን የአጎ ሚዲያ ቤተሰቦች እንደምን ቆይታችኋል? ለለቱ ያሰናዳናችሁን መረጃ ወድናንተ ለማቅረብ ተሰናድተናል። መረጃዎቻችንን እስከ ፍጻሜው ድረስ እንድትከታተሏቸው ያክብሮት ግብዣችን ነው። ከመረጃዎቻችን መካከለም በአጎች ላይ የተከፈተው ጥቃት አሁንም ድረስ ተጠናክሮ መቀጠሉን ከአከባቢው መረጃዎች ደርሰውናል። ጽንፈኛና ገውጠል የሆነው ፋኖ በትናንትናው ዕለት ቲሪጊ ለመሄድና ቤት ንብረታው ደግሞ አጎችን ጨፍጭፎ ለመጨረስ ጉዞውን የጀመረው ይህ ኃይል በአዲስ ላይ ተኩስ ከፍቶ ከፍተኛ ጉዳት ማድረሱና አጎችን በማነታቸው መግደል ተሰምቷል። መረጃውን በዝርዝር ይዘነዋል፣ ተከታተሉን። በሌላ መረጃ ደግሞ ይህ ገውጠል የሆነው ጽንፈኛው ኃይል ያማራ ፋኖ በጃዊ ወረዳ ላይም ከፍተኛ የሆነ ማንገላታትና ዘረፋ መፈጸሙም ከቦታው መረጃ ደርሶናል። ሙሉ መረጃውንም በዝርዝር የምናስደምጣችሁ ይሆናል። እንዲሁም በአገዋዊ ዞን ላይ የተሰገሰገው ባንዳው አመራር ህዝቡን ለጥቃት እያጋለጠ እንደሆነና የአገው ወጣቶችን ከየቦታው አድኖ እያሰራቸው እንደሆነ እንዲሁም ከዚህ በፊት የታሰሩትም እስካሁን ድረስ አለመፈታታቸው ታውቋል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎችን የምናደርሳችሁ ነው የሚሆነው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ቻናሉን ሰብስክራይብ በማድረግ እንዲሁም ለሌሎችን በማስደረግ ተደራሽነታችንን ታሰፉ ዘንድ እናሳስባለን። ቪዲዮውን ላይክ በማድረግና ሐሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ እንዲሁም ለብዙሃኑ እንዲዳረስ ሼር በማድረግ እንድታጋሩ መልእክታችን ነው። በቀጥታ ወደ መረጃው በዳንግላና አከባቢው ላይ የመሸገው ጸረ ሰላምና አሸባሪው አገው ጠል የፋኖ ኃይል አጎችን ያሳደደና ባገኘበት ሁሉ ጥቃት ያደረሰ መሆኑ ተገለጸ። በላይም በታችም በሁሉ ማቅጣጫ አገውን መጨፍጨፍና ዘር ማጥፋትና ውዙ የተነሳው የፋኖ ቡድን ትናንት አምበላና አከባቢው ላይ የፈጸመውን አይነት ጭፍጨፋና ውድመት በሌሎች አከባቢዎችና በሌሎች አጎች ላይ ለመድገም ከፍተኛ ዝግጅት አድርጎ ስራ መጀመሩን መረጃዎች ደርሰውናል። በትናንትናው ዕለት መጋቢት 13 2016 ከቀኑ 10 ሰዓት ጀምሮ ከአዲስ ቀዳም፣ ከጊሳ፣ ከጫራ፣ ከቋሪት፣ ከደጋዳሙትና ሰከላ እንዲሁም ከዳንግ ላይ ተውጣጣ እጅግ ከፍተኛ ቁጥር ያለው አገው ጠሉ የፋኖ ኃይል ቲሪጊን ለማውደም ንጹሃን አገዎችን ለመጨፍጨፍና ሀብት ንብረት ለመዝረፍ በመሄድ ላይ ሳለ አዲሴ ላይ ተኩስ ከፍቶ በርካታ የአገው ንጹሃን ላይ ጉዳት ማድረሱን ከቦታው የደረሰን መረጃ ያመላክታል። ይሁን እንጂ ወደ ቲሪጊን ለመግባትና ከፍተኛ ጭፍጨፋና የዘር ማጥፋት ለማድረግ እንዲሁም ከተማ ለማውደም ያንሰፈሰፈው አገው ጠሉ አራጁና ጨፍጫፊው የፋኖ ቡድን ቲሪጊ ሳይገባ ከቅዳማዣ ሊመለስ ችሏል። በየቦታው አገውን እየገደለ ንብረት እየዘረፈ ህፃናትን እያረደ ዘግናኝ የማንነት ጥቃት እየፈጸመ የሚገኘው ይህ ቡድን አሁንም ቢሆን ዝግጅት አድርጎና ለጽንፈኞቹ አባላት አገውን መግደል ጽድቅ ነው ብሎ እየሰበከ በየቦታው ያሉ አገዎችን ለመጨፍጨፍ፣ ለማሳደድ እንዲሁም የተገነቡ ከተሞችን ለማውደም እያንሰፈሰፈ ይገኛል። ይህ ስለሆነ ማንም እንዳይዘናጋ አካባቢውንም ነቅቶ እንዲጠብቅ እናሳስባለን። በተለያዩ ቦታዎች ላይ ያላችሁ አገዎችም ቀንም ማታም በወገኖቻችሁ የሚደርሰውን መከራና ስቃይ የዘር ጭፍጨፋ እየተከታተላችሁ ለሌላው ማህበረሰብ የማዳረስና በ21ኛው ክፍለ ዘመን የሚደርስብንን ጭቆናና ቀላል የማይባል የዘር ማጥፋት እንድታጋልጡ መልእክታችን ነው። በሌላ መረጃም አገው ጠልና ጽንፈኛው የአማራ ኃይል ፋኖች ከቀናት በፊት መጋቢት 11 2016 ዓ.ም በጃዊ ወረዳ ደቃቦ በሚባል ቦታ አገዎችን እያንገላቱና እየደበደቡ በጠራራ ፀሐይ ሲዘርፉ መዋላቸውን ከቦታው ለአገው ሚዲያ የደረሰ መረጃ ያመላክታል። መጋቢት 11 2016 ዓ.ም በአማራ ክልል አገው ምድራዊ ዞን ጃዊ ወረዳ ደቃቦ በሚባል አካባቢ አገዎች በሚኖሩበት በዚህ ቦታ ከተለያዩ አካባቢዎች የተሰባሰቡ ዘራፊና ጨፍጫፊ የፋኖ ኃይሎች የአካባቢው ነዋሪዎችን አገው በመሆናቸው ብቻ በማንነታቸው ሲያንገላቷቸው፣ ሲያስጨንቋቸውና ሲዘርፏቸው መዋሉን ከቦታው የደረሰን መረጃ ይጠቁማል። ከንጹሃኑ ነዋሪዎች በማስፈራራትና በመደብደብ ከእያንዳንዱ ሰው 10,000 እና ከዚያም በላይ ገንዘብ እየሰበሰቡ አካባቢውን ሲያስጨንቁ እንደነበርም ተገልጿል። ጃዊ ወረዳን በአራቱ ማቅጣጫ ከቦ የሚያንገላታውና የሚያስጨንቀው ፋኖ ከዚህ በፊትም አንድ የፋርማሲ ባለቤት የሆነ አገው አግቶ በሚሊዮን ብር መጠየቁንና እያስጨነቀ እያሰቃየው እንደነበር መዘገባችን ይታወሳል። አገውን ከጃዊ ለማጠፋትና መሬቱን ወሮ
ማነትን ለመፋቅ ቆርቶ የተነሳው ጽንፈኛው ፋኖ ከአመታት በፊት በጃዊ ወረዳ ላይ በሚዘገንን መልኩ አገዎችን መጨፍጨፉ አይዘነጋም። ዛሬም ይህንን ዕቅድ ይዞ ኃይሉንና ስንቁን አዘጋጅቶ በከፍተኛ ሁኔታ እየተንቀሳቀሰ ያለው ፋኖ ንጹሃን አገዎችን በማነታቸው በማገት በመዝረፍና በማስፈራራት እየጀመረ እንደሆነ ነዋሪዎች ከቦታው መረጃ አድርሰውናል። ትኩረት ላለማግኘትና በርካቶች እንዳይቃወሙት በሚዲያ ወጥቶ መንግስት ጋር ውጊያ ያደረኩ ነው የሚለው የፋኖ ኃይል ዋንኛ አላማውና ትልቁ አጀንዳው አማራ ክልል ውስጥ ያሉ ሌሎች ማንነቶችን አጽርቶ አንድ አማራ ማድረግ መሆኑን አሁን በግልጽ ያሳየን ይገኛል። የጥቃቱ ሰለባ ከሚሆኑ ማንነቶች መካከል ደግሞ አገው ዋንኛውና አንደኛው ነው። መንግስትን የመገልበጥና የሀገሪቷን ስልጣን መቆጣጠርን እንደ ዋንኛ አጀንዳው በማስመሰል ቀድሞውኑ መንግስት ጋር ውጊያ የጀመረው የአማራ ጽንፈኛው ኃይል ፋኖ አሁን ላይ ግን ትክክለኛ አላማውና ግቡ አገውን መጨፍጨፍ መሆኑን በገሃድ አሳይቶናል። ይህ ጽንፈኛው ኃይል ፋኖ አየሁ ጓጉሳ ወረዳ ላይ የሚገኙ ቀበሌዎችንና ከተሞችን ያወደመው እንዲሁም ንጹሃንን የጨፈጨፈው በማንነታቸው ምክንያት ነው። በዚህ ገሞ ወረዳ ላይ የሚገኙ ነዋሪዎችን የሚዘርፈው፣ መንደሮችንና ገጠሮችን የሚያወድመው በማንነታቸው ነው። መንግስትን መዋጋት አላማው ከሆነ መንግስት ያለው አምብላ ውስጥ ወይም ዚገም ወይም ደግሞ ጃዊ አገዎች ጋር አለመሆኑን ያውቃል። ነገር ግን አላማው አገውን ማጥፋት፣ አማራ ክልል ውስጥ ያለ ሌላ ማንነትን ማጽዳት ነው። ይህ ሲሆንም በገሃድ እየታየ ነው። በሌላ መረጃ በአገውነታቸው የታሰሩ ወጣቶች እስካሁን ድረስ አለመፈታታቸውና በእስር ቤት እየተንገላቱ መሆናቸው ታውቋል። ዞኑን የሚመራው ነገር ግን ለዞኑ ህዝብ ምንም አይነት ጭንቀትና ሀሳብ የሌለው የአዊ ዞን አመራር ለማህበረሰቡ የሚያስቡና የሚጨነቁ ወጣቶችን እያሰረ በማጎሪያ ውስጥ እያንገላታቸው ይገኛል። ባለፉት ቀናት ከአየሁ ጓጉሳና ከአንከሻ እንዲሁም ከዚገም አንድ ላይ የተገናኙት 11 ወጣቶች ወደ ዚገም በመሄድ ላይ ሳሉ ተይዘው መታሰራቸውን አሳውቀናችሁ ነበር። እነዚህ ወጣቶች እስካሁን ድረስ አለመፈታታቸውና ያለምንም ጥፋት እስር ቤት ውስጥ መቆየታቸው እጅግ የሚያሳዝን ነው። የተወደዳችሁና የተከበራችሁ የአገው ሚዲያ ቤተሰቦች ለዕለቱ ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑን እናሳስባለን። ቪዲዮውን ላይክ በማድረግና ሀሳብ አስተያየቶቻችሁን ኮሜንት ላይ በመጻፍ አብሮነታችሁን አሳዩ። መረጃውንም ሼር በማድረግ ለብዙሃን እንድታዳርሱም እንጠይቃለን። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል። ስላካ ስገበርና ነደገርናና ስላካ አማራት ነው ስምርቶ ለማተው ሁላ ወደ ምስትናና ካሊዚያ ፈዳ ሆና ከኤነርጂ ክኒኮ ምሺ ካን ይስራ ደውላ ከታታኪ ወያው ሳተ ተቆረ ተምታው ሳተ ታክኒኮ ውድስትናና አምሰ ኩንታል ደጃላ አንኮ ኩታ አ ሹቆ ቦላ ላይ ሲዝ ቦላ ላይ ወለድ ምስታን ይቸር ከጌቲታ አመዳን ታግናና ውድስትናና ንኮ ሆና ከንዛሪክ ወያው ሳተታ ከጋዜ መንግስት ዝቋቁኒ ከጋዜ ለቱ ኮረተ ምናው ሰለት ቆናው ሰንዲን ሳሪን ከች ገብሰፋኔ ናካ ኪን ውስታግና አታማ እኒ ኳኩስኪ ሱቀስኪ ካኔ ስራዳ ወለድ ሙስታው ጆቆ መንግስት ጋዜ ዘየመሰካን ከዱ ሰገረና ጋና ተዱመው